ሰላም ተመልካቾቻችን እንደምን ቆያችሁን? አሁን የምንገኘው በሻሸመኔ ከተማ የኦሮሚያ ባህልና ቱሪዝም ከሻሸመኔ ከተማ መስተዳደር ጋር በጋራ ያዘጋጁት የባህል ሳምንት ላይ ነው። ይህ የባህል ሳምንት እንግዲህ ባህላችን ለቱሪዝማችን በሚል መሪ ቃል ነው እየተከበረ ያለው። በዚህ ፕሮግራምም የፈረስ ጉግስ እንዲሁም ደግሞ የምግብ ቅምሻ ሌላ ደግሞ ከ11ም ክልሎች የተውጣጡ የባህል ቡድኖች የአልባሳት ትርኢት ጭፈራቸውን ሙዚቃቸውን ያሳዩናል። ሌሎች የሙዚቃና የሲምፖዚየም ፕሮግራሞችም ይኖራሉ። እስከመጨረሻው አብራችሁን ከቆያችሁ በካሜራችን አይን ሁሉንም እናስቃኛችኋለን። እኔ እናት ዓለም ያሲን ነኝ። አብራችሁን ቆዩ። ኦባ እንቴሪና ዘራፋ እንቴሪና ኦባያ እንቴሪና ካላስ ቀድሜ እንኳን ወደ ጀንበር ወደ ማጠልቅባት የባል አምስት በሮች ባለቤት የንግድ ማዕከል የፍቅርና የመቻቻል ተምሳሌት የሆነችው ሌላው በባዶ እጅ መጥቶ ሰርቶ ወደ መከበርባት የብዙዎች ባለውለታ ምድረገነት ሻሸመኔ እንኳን ደህና መጣችሁ ለማለት ወዳለሁ። የዛሬ ፕሮግራማችን ከድሮ በተለየ ሁኔታ ቤር ቤረሰቦችን ባሳተፈ ሁሉንም የኢትዮጵያ ክልል 11ዱንም ክልል አሁን የተዋቀሩትን የደቡብ ምዕራብ ኢትዮጵያንና የሲዳማን ጨምሮ የ11ዱን ክልል የባህል ቡድን የተገኙበት ይሄን ብቻም ሳይሆን የባህል ቢሮና የባህልና ቱሪዝም ቢሮ ኃላፊዎች የ11ዱን ክልል የተገኙበት የጋራ ትስስራችንን የምናሳይበት ብዙ ሆነን እንደ አንድ የምናምርበት ቀጣይ በመደበር ሳቤ አገልግሎት ወደ ምጽግና በመናደርገው ጉዞ የራሳቸውን አስተዋጽኦ መፈጠረበትና የኦሮሞ ህዝብ አቃፊነቱን ሰው ወዳድነቱን ከብሔር ብሔረሰቦች ጋር እንዴት እንደሚኖር ለማሳየትም ትልቅ መድረክ ነው ማለት ነው። በኢትዮጵያ በየአመቱ መደረግ የነበረበት ጉዳይ ሲሆን በጣም የዘገየ ነው። ባለፈው አመት የኢትዮጵያ ሳምንት ተብሎ ተጀምሯል። በዘንድሮም እዚህ ቦታ ላይ ከተለያዩ ክልሎች የኦሮሚያ ባህልና ቱሪዝምና እንደዚሁም የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የባህልና ስፖርት ሚኒስቴር በተለይም የባህልና ቋንቋ ዘርፍ አንድ ላይ በመቀናጀት እንደዚህ አይነት ፕሮግራም አዘጋጅተው እዚህ ቦታ ላይ እንገኛለን። ከዚህም በተጨማሪ በሚቀጥለው ማዚያ ወር መጨረሻ ላይ ይሄንን ከፍ አድርገን በምስራቅ አፍሪካ ደረጃ
ባህሉን ፌስቲቫሉን ለማክበር ኢትዮጵያን ባህሎች ኢትዮጵያን ቋንቋዎች ኢትዮጵያን እደ ጥበባት ኢትዮጵያን ክነ ጥበባት ለማስተዋወቅ ከፍተኛ ዝግጅት ላይ እንገኛለን። ተመልሰናል ተበልካቾቻችን። እንግዲህ በዚህ ፕሮግራም ላይ በሚኒስትር ደረጃ እንዲሁም ደግሞ ጉዳዩ የሚመለከታቸው የተለያዩ የመንግስት አካላትና የሚዲያ ባለሙያዎች ተገኝተዋል። ሙዚቀኞች አሉ፣ የባህል ተወዛዋዦች አሉ። አሁን ደግሞ ሰዓቱ ከ11ዱም ክልል የተወጣጡ የባህል ቡድኖች የባህል ትርኢታቸውንና ሙዚቃቸውን ጭፈራቸውን አልባሳቸውን የሚያሳዩበት ሰዓት ላይ ደርሰናል። እሱ ተከታትለን የምንመለስ ይሆናል። መልካም ቆይታ። በባህል ልብሳቸው ተውቦ አምሮ የሚገኙት በሻሸመኔ ከተማና በሐዋሳ መካከል የዜሮ ኪሎ ሜትር አዋሳኝ የሆነችው ሲደማ አመሰግናለሁ በጣም። ዛሬ ምን ይዘሽ መጣሽ? ስምሽ ማን ነው? ስሜ ፍቅርነ ታደሰ ባላለሁኝ። የመጣ ነው እንደ በአጠቃላይ እኔም የመጣሁት ከሁለታ ከተማ ባህልና ቱሪዝም ቢሮ ነው የመጣሁት። ያው ሁለታ ከተማን በመወከል ማለት ነው። እሺ፣ እዚህ ጋር እንግዲህ በጣም ብዙ አይነት ምግቦች አያለው። ሽታው በጣም ነው የሚያጓጓው፣ ለአይንም በጣም ደስ ይላል። ባህል ምግቦች ናቸው አይደለ? እስኪ በደንብ አብራርተሽ ንገሪ። ሸዋ እንደሚታወቀው የተለያዩ የባህል ምግቦች አሉት። በተለይም ደግሞ የኛ ከተማ የሁለታ ከተማ ያው ሸዋ እንደመሆኑ መጠን የተለያዩ የባህል ምግቦች አሉን ማለት ነው። እኛ ይዘን ያው ልናስተዋውቅ ይዘን የመጣ ነው ጨጨብሳ አምጥተናል። ጨጨብሳ ያው ቤት ውስጥ ለባላችን ሊሆን ይችላል ለልጆቻችን ሊሆን ይችላል ጨጨብሳ ሰርተን እናቀርባለን። ይሄ ቆርሶ ዶሚ ይባላል። ይሄም በጣም ለቆርሶ ዶሚ ይባላል። ለምንወደውን ሰው ስንጠይቅ ወይ ደግሞ የወለደም ሰው ሊሆን ይችላል ቤተሰባችንንም ሊሆን ይችላል ብቻ በጣም የሚቀርበንን ሰው ስንጠይቅ እንደዚህ ባገልግል ሰርተን ቂቤ ቀብተን ከስንዴ አዘጋጅተን ወስደን እንጠይቃለን ማለት ነው። ይሄ ገረገልቻ ነው። ይሄም ደግሞ ማለት ነው ፎሌ ላይ የሚቀርብ ነው በእኛ ባህል ማለት ነው። እና ብዙ አይነት ምግቦች ሰርተናል፣ ጭኮ ሰርተናል። ስለዚህ እነዚህ ምግቦች ያው እንደሚታወቀው እዚህ አምጥተን ሻሸመኔ ላይ አምጥተን እያስተዋወቅን ነው የምንገኘው። በዚህ አጋጣሚ መግለጽ የምፈልገው ነገር አለኝ። ከተማ አስተዳደራችንን በጣም አመስገን እንፈልጋለን። ይህንን ነገር እንድናዘጋጅ ብዙ ድጋፍ አድርገውልናል። ከባህልና ቱሪዝም ጽሕፈት ቤት ኃላፊ ጋር በመሆን ይህንን የባህል ምግብ እንድናዘጋጅ ረድተውናል ማለት ነው። አመሰግናለሁ። በመጨረሻ ልጠይቅሽ የምፈልገው ምንድን ነው፣ እንደዚህ አይነት ሲምፖዚየም እንደዚህ አይነት ከተለያዩ ቦታዎች የተውጣጡ የባህል ቡድኖች መምጣታቸው እንደናንተ ምግብ የሚይዘው ባህላቸውን የሚያስተዋውቁ ሰዎች አንድ ላይ መገናኘታቸው ምንድን ነው ጥቅሙ ትያለሽ? ያው እንደሚታወቀው ማለት ነው ባህላችንን ሼር እንድናረግ ወይ ደግሞ እንድንቀባበል ያደርገናል። እኛ ሸዋ ላይ ያለውን ባህልና
አርሲ ላይ ያለውን ወለጋ ላይ ያለውን ሌላ ቦታ ያለውን ባህል እንድንቀባበል ያደርገናል ማለት ነው። የተለያዩ ባህሎች አሉን። እንደ ኦሮሞ ብዙ ባህልና የምግብ ባህል አለው። የምግብ እንደገና የምርቃ ስነ ስርዓት አለው። ያንን ለመግለጽ እኛም ደግሞ ከነሱም እንወስደው እነሱም ከኛም ይወስዱት ብዙ አይነት ነገሮች ስላሉ ለዛ በጣም ይረዳናል እና ያው አገራችንም ኦሮሚያ እንድትተዋወቅ ጥሩ ነው ብዬ ነው ማስበው። እሱን ነው ያስቀር በጣም ቆንጆ ነው። ጨመርልኝ እንግዲያውም ቀምሼ እንዳየሁት በጣም ጥሩ ጣዕም አለው። ቆሎ ራሱ በዚህ መልክ በልቼ አላውቅም ነበር። በበኩሌ በጣም ይጣፍጣል። ከተማችንንም እንድናስተዋውቅ እድል ስለሰጣችሁን በጣም እናመሰግናለን። እናመሰግናለን በጣም እግዚአብሔር ያክብርልኝ። እንታወቅ ስምሽ ማን ልበል? ሰሚራ እባላለሁ። እሺ፣ ዛሬ እንግዲህ የተገናኘ ነው በባህል ሳምንት ላይ ነው። ምን ይዛችሁ መጣችሁ እናንተ? ምንድን ነው ያላችሁ? እኛ ያው ሞደርናይዝ ነው የምናደርገው። የባህል ልብስ ዲፕሊዩም አለ፣ እንደገና ሞደርናይዝ እናደርጋለን። እንደዛ ነው የምንሰራው። እሺ፣ እንግዲህ አሁን እኔ የለበስኩትን ልብስ አንቺ ነሽ የሰጠሽኝ ያለበሽኝ። የምን ባህል ልብስ ነው? ምን ይባላል? ይሄ የአርሲ ባህል ልብስ ነው የለበሽው። የአርሲ ባህል ልብስ ይሄ ካባ ቦንኮ ይባላል። ይሄ የለበሽው ኬሰሴኒ፣ ይሄ ቄጣ ይባላል። ያው ትልቅ እናቶች የሚለብሱት ነው ልብሱ። ያው ሞደርናይዝ ተደርጎ ነው፣ ዲፕሊው ቀን እንዳያችሁት ነው። ከዛ ላይ ወደዚህ መጥቶ ሞደርናይዝ የተደረገ ነው። የአርሲ ባህል ልብስ ነው ማለት ነው። በጣም ደስ ይላል። እንግዲህ አሁን ሳይሽ አንቺን በጣም አምሮብሻል። ቆንጆ ዘመናዊ ቀሚስ ነው የለበሽው። ይሄኛው ስኬትኛው የተሻሽሎ የቀረበ ነው። ይሄኛው ያው እንደምታየው አሁን ቡኒ መሆኑ ያው ካባ የቆዳው ከዛ ነው የመጣው። ምንም እንትኑን ሳይለቅ ይሄ ካልቸሩን ሳይለቅ ነው ሞደርናይዝ ያረኩት ማለት ነው። ለምሳሌ ይሄ የምታዩ አይተሽ ከሆነ በጸጉራቸው እንዲህ የተሰራ ነው እና ነጭ ነገር ሲያስሩበት እናቶች ናቸው የሚያስሩት። እንዲህ ሲሆን ደግሞ ያው ወጣቶች ነው እንዲህ አያስሩም፣ ግን ጸጉራቸውን በዚህ ስታይል ነው የሚሰሩት። ጎደያ ይባላል። እንደዛ ነው ሞደርናይዝ እንትኑን ካልቸሩን ሳይለቅ ነው ሞደርናይዝ የማደርገው እንደምታዩ ማለት ነው። በዚህ አጋጣሚ መናገር የምፈልገው እኔ ይሄን ወደዚህ ባህል ነገር የመጣሁት ከእናትና ከአባቴ ነው። ስፔሻሊ አባቴ ቦንሰሞ ሜሶ ይባላል። እነሱ መጽሐፍ ጽፏል። እንደገና የአርሲን ልብስ ጎልቶ እንዲወጣ ያደረገው ሰምተሽ ከሆነ ጎልቶ እንዲወጣ ያደረገው እሱ ነው። ዲፕሊውን አውጥቶ ሞደርናይዝም እንዲሆን በቃ ካልቸሩን ዋናውን አውጥቶ ያሳየን እሱ ነው። ከሱ ላይ ነው የወሰድኩት። ለሁሉም ሰው መቅረብ አለበት፣ ሰው እንደሚፈልገው ማግኘት አለበት በሚለው ደግሞ እኔ ሞደርናይዝ እያረኩኝ ካልቸሩን ሳይለቅ እየሰራን እንገኛለን። በዚህ አጋጣሚ አባቴንም በጣም አመሰግነዋለሁ። ማለት የጀነት ሰው አላህ ያደርገው እና አመሰግናለሁ። እሺ፣ በትውልድ ቅብብሎሹ እንግዲህ ከባህላዊ በዘመናዊ ደግሞ አንቺ ጥሩ አድርገሽ እየሰራሽ ነው። እኛም እናመሰግናለን። ተመልካቾቻችን፣ በሻሸመኔ ከተማ ባህላችን ለቱሪዝማችን በሚል መሪ ቃል ተዘጋጅቶ የነበረው የባህል ሳምንት በዚህ በሻሸመኔ ሁለገብ ስቴዲየም ውስጥ ተከፍቷል። እናንተም የተከታተላችሁትን ይመስል ነበረ። ሌሎች ፕሮግራሞች ይቀጥላሉ። እኔ እናት አለም ያሲን ነኝ። መልካም ቆይታ።